تاتوچ يمي بركتو بات افريكا لو تاتوچوا اقمان ياماكله ያላትን እምቅ የተፈጠረው አቅም ወደ ጥቅም መቀየር የሚያስችል የሥራ ሐሳብና መነሳሳት ያስፈልጋታል። ለዚህ መነሳሳት የአፍሪካ ሀገራት በተናጠል የሚያደርጉት ጉዞ ዋጋው እንብዛም ነው። ድርብ ያብር አንበሳ ያስር እንደሚባለው ሀገራቱ በጋራ ቢቆሙ ግን ለውጥ ሊያመጡ ይችላሉ። አፍሪካ ትልቅ ገበያ ነው። የ1.3 ወር 4 ቢሊዮን ገደማ ህዝቦች ያሉበት የዓለምን አንድ አራተኛ የሚሸፍን ገበያ ነው። ይህንን ገበያ የአፍሪካ ወጣቶች የአምሮቻቸውን ውጤቶች አቅርበው አግባቡ ሊጠቀሙበት ይገባል። ከምንም በላይ ደግሞ ፈጠራ ላይ ስራ ፈጣሪነት ላይ ትልቅ ኢንቨስትመንት ሊኖር ይገባል። ስለዚህ አፍሪካዊ ምርት ይዘን የምንቀርብበት ደረጃቸውን የጠበቁ ምርቶች ይዘን የምንቀርብበትን እድል መፍጠር ይኖርብናል። ይሄንን በማድረግ ሂደት ሰፋ ያለ የስራ እድል መፍጠር እንችላለን የሚል ሐሳብ ተይዞ የተዘጋጀ ነው። በእኛ በኩል በቋሚነት በየአመቱ ይሄንን ጉባኤ ኢትዮጵያ ያዘጋጀች እንድትቀጥል ሐሳብ አለን። የስራ ጉባኤ በኢትዮጵያ ሲዘጋጅ ይህ የመጀመሪያው አይደለም። 2012 ላይ ገና የስራና ክህሎት ሚኒስቴር ከመቋቋሙ በፊት በምክትል ጠቅላይ ሚኒስትሩ የሚመራው የሥራ ዕድል ፈጠራ ምክር ቤት በነበረበት ጊዜ ነው። ይህ ምክር ቤት በወቅቱ የሥራ ጉባኤው ከኢትዮጵያ አልፎ በአፍሪካ ደረጃ እንዲደረግ ወስኖም ነበር። ከ2012 በኋላ ሁለተኛው በ2014 ላይ ተደርጎ ነበር። ዘንድሮ ደግሞ ቀድሞ በተቀመጠለት አቅጣጫ በአፍሪካ ደረጃ ሊካሄድ ይችላል። የአፍሪካ ሀገራት በርካታ የጋራ ችግሮች እና የጋራ ተስፋዎች ቢኖሯቸውም ከነዚህ ተግባራት ውስጥ አንደኛው የሥራ አጥነት ችግር የአፍሪካ አገራት የጋራ ችግር ተደርጎ ይወሰዳል። ካለው ህብረተሰብ ቁጥር የህዝብ ቁጥር አብዛኛው ወጣት በመሆንም የሚገለጸው የአፍሪካ አጉር ነው። ስለዚህ ተመሳሳይ ችግሮች ተመሳሳይ እድሎችም ያሉት አጉር በመሆኑ በሥራ አጥነት ላይ የጋራ ምክክር ቢደረግ ልምድ መውሰድ ቢቻል ኢንተርፕራይዞችን በጋራ መደገፍ ቢቻል ቀጥሎ ደግሞ የአፍሪካ የነጻ ንግድ ቀጣና ስምምነት አለ። ኢትዮጵያም የዚህ ስምምነት አካል ነች። ኢንተርፕራይዞቻችን እርስ በርሳቸው ሸቀጥ የሚለዋወጡበት፣ ልምድ የሚለዋወጡበት፣ ምርት የሚለዋወጡበት ሁኔታ መፍጠር ብንችል የአፍሪካ የሥራ ዕድል ፈጠራ ሁኔታ በተሻለ ደረጃ ላይ ማምጣት ይቻላል የሚል እምነት በመያዛችን ይሄንን ጉባኤ አካሂደናል። ይህ ጉባኤ በኢትዮጵያ አዘጋጅነት በመዲናችን መደረጉ በሀገራችን ላሉ ኢንተርፕራይዞች ጥሩ የእድል በር ይከፍታል። የሚከፍተው እድል ምርትን በሀገር ውስጥ ብቻ ሳይሆን ሌሎች ሀገራት ገበያ ማቅረብ ነውና የውጭ ምንዛሬም ያስገኛል። ተለያዩ ምርቶች ይኖራሉ። ጥራት ያላቸው ምርቶች ወደ አፍሪካ ገበያ መግባት የሚችሉና የሚገባቸው ምርቶች ይኖራሉ። እነዚህን ምርቶች ለማስተሳሰርም ከሌላው የአፍሪካ ገበያ ጋር ይጠቅመናል የሚል ሐሳብ ተይዞ ነው። ምናልባትም በቀጣይነት ዲጂታል ማርኬቲንግ እንደ አንድ ወይም ኤሌክትሮኒክ ሽያጭ እንደ አንድ አማራጭ ሐሳብ ተይዞ እየተሰራ ያለበት ስለሆነ በዚህ የግብይት ስርዓት አማካይነት ብዙ ኢትዮጵያዊ ምርቶች ጥራታቸውን ጠብቀው ወደ አፍሪካ ገበያ በመግባት ሌሎች ምርቶችንም የመተካት ገበያውንም የመጠቀም እድል ይፈጥራል ተብሎ ይታሰባል። አስተዋጽኦ ምንድነው? ኢትዮጵያ በአፍሪካ ውስጥ በህዝብ ብዛቱ ከፍተኛ ከሚባል ሀገር አንዱ ነው። ሁለተኛ የህዝብ ቁጥር ያለነን በወጣት ቁጥርም እንደዛነን ለአፍሪካ ገበያ የሰለጠነ የተማረ የሰው ኃይል ማቅረብ እንችላለን። አንድ ሁለተኛ እንደሚታወቀው ደግሞ ከፍተኛ የግብርና ምርቶች ያሉበት ሀገር ነው። እነዚህን እሴት ጨምሮ ምርቶቻቸውን አሳድጎ ኢንተርፕራይዞቻችንን ደግፎ የአፍሪካን ገበያ መጠቀም አንዱ እድል ነው። ይሄ እድል ብቻ ሳይሆን ፈተናም ሊሆን ይችላል። ምክንያቱም የኛ ኢንተርፕራይዞች ለገበያው ለተከፈተው ገበያ የሚመጥን ደረጃውን የጠበቀ ምርት እና አገልግሎት ማቅረብ ካልቻሉ በግልባጩ የሌሎችን ለመጠቀምና ያንን ለመሸከም እንገደዳለን ማለት ነው። ስለዚህ ኢትዮጵያ በዚህ ደረጃ ብቃቷን የምትፈትንበት ነው።
በመታመርተበት ሰዓት ደግሞ እንደዚህ አይነቶች ኢቨንቶች በተዘጋጁ ሰዓት የሚ እንትን የተከማቹ ነገሮች የመውጣት እድል አላቸው። እንደገና ኤክስፖርት ማድረግህ ደግሞ እነዛን ነገሮች ችግሩን መቅረፍ ትችልበታለህ። ካርድም እየሰጠን ነው፣ ቆመንም እያስተዋወቀ የማቴሪያሉንም አይነት ማምረቻውንም ከምን ተነስተው ደምን እንደሚሄድ ከጅምሩ እስከ ጭርሱ ያለውን ነገሮች በራሳችን አሁን ወደ ራሳችን سنመጣ ራሳችንን سنገን ከመጀመሪያው እስከ መጨረሻው የራሳችን ጋር እንደሚመረጥ ኳሊቲነቱን ያሉትን ነገሮች ያው ያብራራን በኢንተርኔትም በፌስቡክም ባሉት ኔትወርኮች ሁሉ እንተን ያልነው ቢዝነስ ካርድም እየበተነ ነው። አንዱ ትልቁ ነገር ትረስት ቢልድ ማድረግ ነው። ሁልጊዜ سنናስብ ከውጭ መጥቶ ሌላ ኢንቨስተር አህጉራችንን የሚቀይር ይመስለናል። አይደለም። ኢንካሬጅ ማድረግ ያለብን አንድ በፖሊሲ ደረጃ ኢኔብሊንግ ኢንቫይሮንመንት መፍጠር አነስተኛና ጥቃቅን ላይ ትራንስፎርሜቲቭ ሊያመጡ የሚችሉት ያ ግራስ ሩቱ ነው። ለነሱ ኢኔብሊንግ ኢንቫይሮንመንት መፍጠር በዛ አድቮኬሲ እንሰራለን። ሁለተኛው ዶሜስቲክ ሪሶርስ ሞቢላይዜሽንስ ኮንቲኔንቱ ላይ ውጭ ከመናስገባ ኮንቲኔንቱ ላይ አውጥተን ትረስት ቢልድ አድርገን የራሳችን ፈንድ ኖሮ የራሳችን የተቀናጀ ግሩፕ ኖሮ ያንን ፈንድ የሚያስተዳድር ትራንስፓረንት በሆነ መልኩ የሚሰራ የዶሜስቲክ ሪሶርስ ሞቢላይዜሽንስ በአሁኑ ሰዓት 1.8 ትሪሊየን ዩኤስ ዶላር ነው አፍሪካ ውስጥ ያለው። ሁልጊዜ ግን ውጪ ሄደን ብድር መቀበል እንፈልጋለን። አገራችን ውስጥ አፍሪካ ውስጥ ብድራችን ትረስት ቢልድ አድርገን ኢንስትሩመንት ቢልድ አድርገን ብንሰራበት ትልቅ ለውጥ ማምጣት እንችላለን። በዛ ነው ኢትዮጵያና ኢትዮጵያዊ አምራቾች የሚፈጥረው ድል እንዳለ ሆኖ ለመላ አፍሪካም ይዙ የሚመጣው ድል ከፍ ያለ ነው። ለዚህ ደግሞ በቅርቡ የተፈጠረው የአፍሪካ የነጻ ንግድ ቀጠና ሚናው የላቀ ነው። የጸደቀው የአፍሪካ የነጻ ንግድ ቀጠና ለዚሁ የራሱን ሚና ይጫወታል። በዚህ ረገድ ሀገራት ጋር የተጀመሩ የአፍሪካ ህብረት እያስተባበራቸው ያሉ እንዴት የሚለውን ለመመለስ ደግሞ እንደ ኤትሬድ አይነት ግሩፕ አፍሪካውያንን ኢትዮጵያውያንን አካቶ አፍሪካውያን ዲያስፖራ አባላት የመሰረቱት ግሩፕ ነው። ዛሬም እንዳያችሁት ከተለያዩ አጋር አካላት ጋር የፋይናንስ ስምምነቶችም ጭምር ይሄንን ስራ ለማገዝ ተደርገዋል። ቀጣይ 3 አመታት ወደ 6.8 ቢሊዮን ገደማ የሚሆን ድጋፍ ለመጀመሪያ በቀጣይ 3 ወራት ጥቅም ላይ የሚውል 500 ሚሊዮን ገደማ ዶላር የሚሆን ድጋፍ ስምምነት ነው የተደረገው። ይሄ አፍሪካ ሀገራት ስራ እድልን ለማስፋፋት ቅድም እንዳልነው የዲጂታል ኢኮኖሚን መሰረት አድርጎ ለሚከናወኑ ስራዎች መስፋፋትና ኢኖቬሽን ላይ ፈጠራ ላይ ስራ ፈጣሪነት ላይ የሚሰሩ ስራዎችን ለማገዝ የሚል ነው። በዚህ ረገድ እንደ ኢትዮጵያ ብዙ የጀማመርናቸው ውጤታማ ሊሆኑ የሚችሉ ጅምሮች ስላሉ ይሄንንም በማገዝ ረገድ የራሱ ሚና ይኖራል ተብሎ ይጠበቃል። እኛ ምን ሰራበት አባቶቻችን የተጠቀሙበት ነው። በእጃቸው ፈትለው ቋጭተው አዘጋጅተው ካሁን በፊት ዌሪንግ ሲጠቀሙበት የነበረ ኢንዱስትሪ ነው። ይሄን ጨርቃ ጨርቅ ግን አፍሪካ በተለይ አፍሪካ ከውጭ ነው ኢምፖርት እያደረገች እየተጠቀመች ያለው። ይሄ ምንድነው በዋናነት የእይታ አድማስን መቀየር። አሁን እኛ እንደ ሞገስ ፋሽን ድርጅት እየሰራን ያለ ነው። ይሄኛውን ልብስ እናቶቻችን ፈትለው በእጃቸው ሲያዘጋጁት የነበረውን ልብስ ሲጠቀሙበት የነበረውን ልብስ ማንም ፋብሪካ ጋር ገብተው ጨርቅ ገዝተው አይደል በእጃቸው ፈትለው በእጃቸው አጽድተው አስተካክለው ጠልፈው ነው ያዘጋጁት። ስለዚህ እነሱ በዚህ ደረጃ ከሰሩ እኛ ደግሞ ያሁኑን ጄነሬሽን ጥያቄ መመለስ መቻል አለበት። በእኛ ዘመን ምንድነው ያደረግን ያለነው ጥ ተፈትሎ ኤክስፖርት ነው እየተደረገ ያለው። ቆሻሻውን እኛ እናጸዳለን፣ ዶላር ደግሞ ከፍለን ነጮቹን ገዝተን ክር እንገዛ እንዳል እናስገባለን፣ ልብስ እናስገባለን ማለት ነው። ስለዚህ እንደ ሞገስ ፋሽን እኛ ያዘጋጀነው እነዚህ በሽመና ያዘጋጀናቸው ጨርቆች ናቸው። ፋብሪክ ነው ይሄ ልብስ ነው። ቲሸርት ልታረጋው ትችላለህ፣ ሱሪ ልታረጋው ትችላለህ፣ ሌላም ልብስ ቀሚስም ልታረጋው ትችላለህ ማለት ነው። እነዚህን ፋብሪኮች የሰራናቸው የራሳችን ጥጥ በራሳችን መንገድ ሸምነን ማለት ነው። ስለዚህ ይሄ ማለት የውጭ የምናስገባውን ጨርቅ ማስቀረት እንችላለን። ይሄን ካስቀረን ደግሞ የምንጠየቀው የፎሬን ከረንሲ ኢኮኖሚያችን እንደ አፍሪካ የሚረብሸን ቻሌንጅ የሚያደርገን የዶላር የምንዛሬ መጠን
ዲስካውንት ማድረግ እንችላለን። ይሄን ማድረግ ብቻ ሳይሆን ምርቶቻችን ለአፍሪካ ገበያ ብሎም ለዓለም ገበያ በማቅረብ በእንደዚህ አይነት ኢቨንት ኢኮኖሚውን ራይዝ አፕ ማድረግ እንችላለን ማለት ነው። እንደ ኢንተርፕራይዝ ወይንም እንደ ኤክስፖርቲንግ ካምፓኒ የተለያዩ ችግሮች ይገጥሙናል ብለን እንፈራለን። ኤክስፖርት እያደረግንም ቢሆን አሁን ባለው በዚህ ፍሪ ትሬድ ኤሪያ ላይ ያሉት ኮንዲሽኖች በደንብ መታወቅ አለባቸው። መንግስትም ደግሞ ያንዳንዱ የመንግስት አካሎች ጋር የሚገጥሙን ቻሌንጆች እነሱን አውቀው ተረድተው ዳይሬክት ማድረግ በሚችሉበት መልክ መሰልጠንና ዕውቀቱ ሊኖራቸው ግንዛቤው ሊኖራቸው ይገባል ብለን እናምናለን። የሚፈጠረው እድል ግን ከፍተኛ ነው የሚሆነው። ለምን ኤክስፖርት ማድረግ ለአውሮፓ ሀገርና ለኤዥያ ሀገር እኛ የምንቸገርባቸው ብዙ ነገሮች አሉ። አንደኛ የገቢ ገባት የምናደርጋቸው እቃዎች የውጪ ምንዛሬ የሚጠይቁ ናቸው። አሁን በሚገኘው በዚህ ፍሪ ትሬድ ኤሪያ ላይ በመናገኘው ጥቅም ደግሞ ይሄንን የውጪ ምንዛሬውን ግባት አድርገን የምንጠቀምበት የውጪ ምንዛሬውን በበቂ ሁኔታ እናገኛለን ብለን እኛ እንጠብቃለን። እሱን ካገኘን ደግሞ ኢምፖርት አድርጎ እንደ ፓኬጆቹን የተለያዩ ግባት እናረጋቸው ነገሮች የተሻለ ስራ መስራት ይቻላል። በዚሁም ላይ ደግሞ ኢትዮጵያ ውስጥም የስራ አጡን ቁጥር በከፍተኛ ደረጃ እንደምንቀንስ ተስፋ እናደርጋለን። የአፍሪካ ወንድሞቻችን የሚያመርቷቸው የራሳቸው ምርቶች አሉ። ለኢትዮጵያ ግባት ሊሆን ይችላል። እኛ የምናመርተው ለነሱ ይሆናል። ስለዚህ እርስ በርስ የሚሆን የህትማማች የወንድማማች ግብይት ትስስር መፍጠር፣ የገበያ ትስስር መፍጠር በዚህ በፍሪ ትሬድ ማለት ነው። እኔ የፈለኩት አፍሪካ ሀገር በነጻነት ሂጄ ምርቶችን ማቅረብ ከቻል ለህት ወንድሞቼ በቀላል ወጪ በጥራት ማቅረብ ከቻል እነሱ ደግሞ እኛ ጋር መጣው እንደዚሁ ማቅረብ ከቻሉ አፍሪካ ኢኮኖሚውን ማንሳት እንችላለን። ለወንድሞቻችን ለህቶቻችን ተስፋ ብቻ ሳይሆን እድሎችን መፍጠር እንችላለን። ተጨማሪ የስራ እድል መፍጠር እንችላለን። ለምሳሌ በእኛ ስራ ዘርፍ ከ66 ሰራተኛ በላይ አለን። ኦልሞስት ኦቨርናይት ምን ሰራው ስራ አለን። ስንሰራ ወደ 96-99 አካባቢ ስራ ፈጠረናል ማለት ነው። በጊዜውና በቋሚነት የፈጠረው የስራ እድል አለ። እኔ ይሄን ካደረኩ አንተ ደግሞ የምትፈጥረው ነገር አለ በራስህ ዘርፍ። ስለዚህ በየፕሮፌሽኑ እንደዚህ ስራ ኦፖርቹኒቲውን መፍጠር እንችላለን። ኢኮኖሚውን ማንሳት እንችላለን። እንደ ሀገር ደግሞ ሀገርን መገንባት እንችላለን ብዬ ተስፋ አድርጋለሁ። ስለዚህ ኦፖርቹኒቲው ጥሩ ነው ብያለሁ። አፍሪካ ብዙ የተፈጥሮ ሀብት ያላት በርካታ ወጣቶችን የያዘች አህጉር ነች። ነገር ግን በዓለም የምትታወቀው በድህነት ነው። ወጣቶቿ ስራ የላቸውም። ዘወትር የግጭትና የጦርነት ጉሰማ ከዚህም ከዛም ይሰማል። ዳቦ ላይ ተኝታ ልጆቿ በረሃብ ይረግፋሉ። ይህ ጉባኤም ይህንን ችግር ለመፍታት ተግባራዊ ሊደረግ የሚችል ሀሳብ እንዲነሳበት ተደርጓል። የስራ አጥነት ችግር ከፍተኛ መሆኑ እሙን ነው፣ የሚታወቅ ነው። ማነቆቹ ምንድናቸው? የስራ እድል ለመፍጠር ማነቆቹ ምንድናቸው ብሎ ይመክራል። ከማነቆቹ አንዱና ዋነኛው ደግሞ ለስራ እድል ፈጠራ የሚሆን የሀብት የገንዘብ የማሰባሰብና የገንዘብ አቅርቦትን ችግር መፍታት ነው። ይሄን ችግር በመፍታት ረገድ የአፍሪካ ህብረት ኤ ትሬድ ግሩፕ የምንለው መንግስታት፣ ድርጅቶች፣ ባለሀብቶች ምን አይነት ሚና ሊጫወቱ ይችላሉ? በዚህ መድረክ ለምሳሌ በኢትዮጵያ ደረጃ የአገራችን ባንኮች በሙሉ ይገኛሉ። የፋይናንስ ተቋማት በሙሉ ይገኛሉ። ለኢንተርፕራይዞች በፋይናንስ አቅርቦት ረገድ ያሉ ተስፋዎችንና ችግሮችን በውይይት መፍታት የሚቻልበት መንገድ ላይ ምክክር ይደረጋል። ከዛ ባሻገር በተለያዩ አፍሪካ ሀገራትና በአህጉሩም በአጠቃላይ ትላልቅ የፋይናንስ ተቋማት አሉ። እነዚህ የፋይናንስ ተቋማት ኢንተርፕራይዞችን በመደገፍ ረገድ ኢንተርፕራይዞችን መደገፍ ብቻ ሳይሆን አዳዲስ የስራ እድሎች እንዲፈጠሩ ምን አስተዋጽኦ ሊያበረክቱ ይችላሉ የሚል የምክክር መድረክ ይካሄዳል። 3 ቀን በፈጀው የአፍሪካ የስራ ጉባኤ ላይ የመጨረሻው ቀን ላይ በኢትዮጵያ ውጤታማ የሆኑ ግለሰቦችና ተቋማት ኢንተርፕራይዞች የፓናል ውይይት አድርገዋል። በዚህ የፓናል ውይይት ላይም እንደ ሀገር ስለ ስራ ያለን አመለካከት፣ ጠንካራ የስራ ባህል ስለመገንባት፣ ጥራቱን የጠበቀ ምርት አምርቶ በሀገር ውስጥና በውጭ ገበያ ስለማቅረብ ምክክር ተደርጓል። ኢትዮጵያ እንደምታውቋት በሁሉም በዓለም ላይ ከፍተኛ ችግር ያለባት አገር ናት እና ይህንን ችግር መፍታት የሚችል ሰው አለ ወይ? እውቀቱን፣ ጉልበቱን፣ አቅሙን፣ ህይወቱን መስዋዕት አድርጎ ወይም ከጊዜው ጋር ሰጥቶ ስራውን መስራት የሚችል ሰው አለ ወይ የሚል ጥያቄ ለመመለስ ስራ ማለት በቀላሉ ችግር መፍታት ነው። የሚቀጥለው ሀሳብ እንግዲህ ይህ ሀገር ችግር ካለበት
ከአሜሪካም ከአውሮፓም ሀገር የባሰ እጅግ የተከማቸ ችግር ካለበት በጣም ብዙ ስራ አለ ማለት ነው። ያ አቋም አለኝ። ይህንን ስራ የሚሰራ ሰው አለ ወይስ የለም ነው? ስራ ችግር መፍታት ከሆነ ኢትዮጵያ ውስጥ ደግሞ እጅግ በጣም ብዙ ስራ ካለ ችግር ካለ ችግሩን የሚፈታ ሰው ነው የጠፋው የሚል እምነት ነው ያለኝ። እስካሁን የተለማመዳችሁት ጦርነት አሸንፎ ከእንትን ጀምሮ ከምን አድዋ ጀምሮ ማይጮ ጀምሮ እንደዚህ አድርጎ በዚህ ወጥቶ በዚህ ወርዶ እሱ ነው አፕሪሼት አይደለም? እስቲ ስንት ገበሬዎችን አድንቀናል ከዚህ በፊት? ስንት ኢንዱስትሪ ፈጣሪዎችን አድንቀናል? ስንት ደግሞ በኢትዮጵያ ውስጥ ታሪክ የሰሩ ብዙ ህይወትን ያዳኑ አድንቀናል? እንደ ማህበረሰብ እንደ ሚዲያም ሊሆን ይችላል እብን እንደ መንግስትም ሊሆን ይችላል። ለነገሩ ይሄ ነገር የሚቀጥለው አሁን ቀጥሎ ያለ ዲስከሽን ውስጥ አሁን ሃይማኖታችን ውስጥም ስንገባ የሚጸድቀው ማን ነው? አብታም አይጸድቅም አይደል? አይጸድቅም አብታም። ቼክ አርጉት እንዴ ምን ይላል መሰላችሁ? ሀብታምን ከማጽደቅ ደሃን ምንድነው ግመልን በመርፌ ቀዳዳ ማሾለክ ይቃላል ከተባለ እኔ እንዴት አርጌ ስራ ሰራለሁ? እንዴት ፈጥራለሁ? በባህላችን አንዱ መልካም ሐሳብ ሲያቀርብ ሌላው አስከትሎ ያ ሐሳብ እንዴት እንደማይሰራ ማብራራት ይቀናናል። እንደ ባህል የሞከርነው ምንድነው አንድ ሰው የተሻለ ሐሳብ ሲያቀርብ ያን ሐሳብ መጣል ያለብን ከሱ በበለጠ ሐሳብ። ስለዚህ በዚህ መንገድ ብንሄድ ይሻላል ሲል አንድ ሰው የለም ይሄ ማያስኬድም እንዲህ አመጣል ማለት ጀግንነት አይደለም። ጀግንነት ከዚህ ልክ በዚህ ብንሄድ ይሻላል የሚል ያንን ዙሪያውን ገደል የማያደርግ አስተሳሰብ መገንባት እንደ አንድ ቫልዩ እንትን ብለናል። ሌላኛው አቮይድ ሲሎይዜሽን ነው። ሲሎይዜሽን ማለት እንግዲህ በምን እንበለው በክፍል ምንድን ነው በብሎክ ማሰብ በብሎክ ማሰብን ማስወገድ በክፍል ማሰብን ማስወገድ። መስራት ማለት የተመረተችው መሸጥ አይደለም ማምረት ብቻ አይደለም ሁሉም ተባብሮ የተቋሙን ግብ ማሳካት። ስለዚህ የክፍል ሜንታሊቲ የክፍል አስተሳሰብን ማስወገድ አንዱ ባሉያችን ነው። ከሌላው ምናልባት ሌላኛው ምንድነው ለችግሮችም በድርጅታችን ላሉ ችግሮች መፍትሄዎችም ዋናዎቹ ባለቤቶቹ አሁን ያለነው የምንናገር የምንተነፍስ ሰዎች ናቸው እንጂ መልስ የማይሰጥ አሁን በቦታው የሌለ ሰው የድርጅቱ የችግር ወራሽም የችግር ባለቤትም አይሆን የመፍትሄ ማካል አይሆን። ድሮ የነበረ ማኔጅመንት የማይናገር ማሽን የማይናገር መፍትሄ አካልም አይደለም ችግር ፈጣሪ አይደለም። መነሻችን ምንድነው? ሰው ችግሩን ወደ ሌላ አካል ከገፋ ምንድነው የሚሆነው? ኮንፈርት ይሰማዋል ቢኮዝ እሱ አይደለም ችግሩን የፈጠረው። ችግሩን ግን የራሱ ካደረገው ቀደም እንደተባለው ችግሩ የኛ ነው እኔ ነኝ ያላረኩት እኔ ምን ማድረግ ይችላልው ካለ ወደ ውስጡ ምን ፔን ያስገባል ፔን ካስገባ ደግሞ ወደ መፍትሄው ይቀርባል ማለት ነው። ስለዚህ እኔ በድርጅታችን ያሉ እንቅፋቶች የሁላችን ናቸው ብለን በዚህ አስተሳሰብ እነዚህን ቫልዩዎች ሁሉም ሰው በስልጣናም ሲሰጥ የስልጣና መግቢያ በሁሉ መድረክ ተደጋግመው እንዲነሱና ሰው ሁልጊዜም ስለዚህ ምን ይደረግ እንዲል ለማድረግ ሞክረናል ማለት ነው። ዜና ሲወራ አንድ ትልቅ ፋብሪካ ተከፍቶ የፋብሪካውን ባለቤት ምን ጠይቀው እንትን እንዴት ነው በጎ አድራጎት ምን አድርጋል? ወጥ እዚህ በጎ አድራጎት እኮ ከዚህ የበለጠ በጎ አድራጎት አለ ፋብሪካ ከመክፈት የበለጠ ነገር? ሺዎች ወደ ድህነት እንዳይሄዱ ሺዎች ወደ ልመና እንዳይሄዱ ከማድረግ የበለጠ ነገር አለ? እሱን መወራት ተትቶ ያን ላይ ይሄ እንግዲህ አንዱ የስራ ካልቸራችን መበላሸት በዚህ እንስማማ። አንድ አውሮፓ ሀገር የኛን ቢሮ የሚያስተዳድር አንድ ሰው ቢሮ ያናገርኩ ነበር ባለፈውና ስቶሪህን ንገረኝ እስቲ እንዴት ተነስተህ ከየት መጣህ አልኩት። አታምኑ ሳር ከማጨር ነው የጀመረው። ኢትዮጵያ አየር መንገድ ገባ ቀድም 5200 ጊዜ ብያችኋለሁ በዛ ገባ ሳር ያጨደ ሰው አየር መንገድ ውስጥ ብዙ ፖሲቢሊቲ ስላለ እየተማረ ራሱን እያሳደገ ዛሬ አንድ ትልቅ የአውሮፓ ሀገር የአየር መንገዱ ካንትሪ ማኔጀር ነው። ትልቅ ስቶሪ ነው ይሄ።
ስለዚህ አንድ ሰው ጫኝና አውራጅ ይሆናል ብሎ እስከ ዘላለም የፈረደበት ማን ነው? ያ መጀመሪያ ሊሆን ይችላል፣ መነሻው ሊሆን ይችላል። አንዳንዶቻችን ከላይ እንጀምር ይሆናል፣ አንዳንዶቻችን ደግሞ ከታች እንጀምር፣ አንዳንዱ በመሃል ይጀምር ሊሆን ይችላል። ምናልባት እንደዛ አይነት ስቶሪስ በጣም ብዙ አሉን። እኛ እንደውም አሁን በደንብ እየሰነድ ነው፣ ሌሎቹን ደግሞ በዚህ አጋጣሚ ለማስተማር እያሰብን ነው። እንደ ሀገር በአፍሪካ ደረጃ ተፈርመው ኢትዮጵያም የተቀላቀለቻቸው ስምምነቶች እንዴት እንጠቀም የሚለውን በሀገር ውስጥ ያለውን የሥራ ሁኔታ ዙሪያ ገባውን መፈተሽ ተገቢ በመሆኑ ጉባኤው አስፈላጊ ነበር። በጉባኤው ማጠቃለያም ላይ ውጤታማ የነበሩ የአንድ ማዕከል አገልግሎት መስጫ ማዕከላት ከደረጃ ወደ ደረጃ የተሸጋገሩ ኢንተርፕራይዞች እውቅና ተሰጥቷቸዋል። በጣፈንታችን የጋራ ነው። አፍሪካውያን ልንነሳም ልንወድቅም ከሆነ በጋራ ነው። አንድ ሀገር ብቻውን የፈለገውን ያህል ቢሮት ማየት የምንፈልገውን ውጤት መፍታት የምንፈልገውን ርዕይና ህልም መፍታት አንችልም። በዚህ ከትልቁ ሀገራዊ አብሮ የመልማት አብሮ የማደግ ፍላጎታችን የሚመነጭ ነው። በሌላ መንገድ ብዙ ድሎችም አሉት። ልክ እንደ ኢትዮጵያውያን ወጣቶች አፍሪካ እንደ አህጉር የወጣቶች አህጉር ነች። ኢትዮጵያ እንደ ሀገር የወጣት ሀገር ናት እንደምንለው ሁሉ አፍሪካ እንደ አህጉርም የወጣቶች አህጉር ነችና ይሄ እምቃቅም ለአፍሪካ ሁለንተናዊ ለውጥ ወሳኝ ነው ብለን እናምናለን። ይሄንን አቅም አስተሳስሮ ማልማት አስተሳስሮ ማሰማራት በጣም ትልቅ እድል ነው ብለን እናምናለን። የ1.3 ቢሊየን ህዝብ ያለው አህጉር እንደመሆኑ በጣም ትልቅ ገበያም ነው። ለምናመርታቸው ምርቶች የእውቀት የልምድ ልውውጥን ከማድረግ ጀምሮ የጋራ ገበያውን መጠቀም ከቻልን ትልቅ እድል አለው ብለን እንፈጥር እናምናለን እና ከዚህ ጋር የተያያዘ ነው ማለት ነው። Thank you.